ለሊቶችን መንፈስ ዓለም በጣም ይፈልጋል። መንፈሳዊ ዓለም ደግሞ የሚሰራበት ለሊት አለ። ምድር ላይ ፈረቃ እንዳለ ያቃል። ይሄ ለሊት ለምንድነው የተመረጠው ካላችሁ አሁን በመናገረው ቃል ብዙ እየበረላችሁ ይመጣል። ምክንያቱም ሰው በስጋ የሚያርፍበት መንፈሱ ብቻ ለነቃ ሰው አክቲቭ የሚሆንበት እግዚአብሔር አምላክ ለመገናኘት ጨለማውም አታክ ለማድረግ የሚለቀቅበት ጊዜ ስለሆነ ለሊቶች ከቀን ይልቅ የበረቱ ናቸው ለመንፈሳዊ ሰው። እንዲሁም ደግሞ በጨለማው ዓለም ኦፕሬት ለሚያረግ ለሚሰራ ሰው፣ ለጠንቋዮች፣ ለደጋኖች፣ ለሟርተኞች፣ ለአስማተኞች፣ ሌዋታንን ለሚያንቀሳቀሱ ቀኑን ለሚረግሙ እነኚህ ሰዎች ለሊቶች በጣም በጣም አስፈላጊ ናቸው። እግዚአብሔርም እነኚህ ለሊቶች በመንፈስ ዓለም በጣም አስፈላጊ እንደሆኑ ስለሚያውቅ ለሊቶች ላይ አክቲቭ የሆነ ሰው ለሊቱን ካሸነፈ ቀኑን በሰላም በክብር መውጣት መግባት እንደሚሆንለት እግዚአብሔር በቃሉ ነግሮናል። ዛሬም የሚናገር ይሄ ነው። ከዚህ ቀን ጀምሮ በሌሊት የተሰሩባችሁ ይለያሉ። እናንተ ግን በሌሊት አክቲቭ መሆን ትጀምራላችሁ። አንድ ሰው ይጮህና እስቲ የሌሊት ፈረቃ ይበል። እስቲ አንድ ሰው የሌሊት ፈረቃ። ይሄ የመልእክቱ ርዕስ ነው። ስለ ፈረቃ ማቅ የለም። በትምህርት ቤት ፈረቃ ሰምተናል፣ በስራ ቦታ ፈረቃ ሰምተናል። ግን የሌሊት ፈረቃ በልና ንገራቸው አለኝ እግዚአብሔር ዛሬ። ምክንያቱም የናንተ ሌሊት ከእግዚአብሔር ጋር ኢንካውንተር የምታረጉበት ነገር ግን ከጨለማ ከየትኛውም ተጽዕኖ ዛሬ ከዚች ደቂቃ ጀምሮ የምትለያዩበት ሰዓት ነው። አሜን። ስለ ሌሊት አንስቼ ስናገር ሌሊቶች ለእግዚአብሔር ሳይሆኑ ለሰው እንዲገባ ይህንን ሐሳብ ነው እግዚአብሔር የሰጠኝ እንደሆነ ማምነው። ምክንያቱም እግዚአብሔር ብርሃን ነው፣ ጨለማም በርሱ ዘንድ የለም። እግዚአብሔር ሌሊት አያውቅም፣ እግዚአብሔር ጨለማ አያውቅም። እግዚአብሔር አምላክ እርሱ ብርሃን ነው፣ በብርሃን ይኖራል። ስለ ጌታ ለኢየሱስ ክርስቶስ አምላኬ ብርሃን ነው ይበል እስቲ። አምላኬ ብርሃን ነው፣ ጨለማም በርሱ ዘንድ የለም ይበል። ጨለማም በርሱ ዘንድ የለም። ነገር ግን እግዚአብሔር አምላክ ለምንድን ነው ይሄንን ነገር ለኔ የነገርከው ብዬ ስናገር እያንዳንዷን ነገሮች እያብራራ ይናገረኝ ነበር። እሱ መልእክታችሁ ስለሆነ እናገራለሁ። ኢየሱስ ይባረክ። ሌሊቶችን መንፈስ ዓለም በጣም ይፈልገዋል። ምድር ላይ ፈረቃ እንዳለ ያውቃል። መንፈሳዊ ዓለም ደግሞ የሚሰራበት ሌሊት አለ። ይሄ ሌሊት ለምንድነው የተመረጠው ካላችሁ አሁን በመናገረው ቃል ብዙ እየበረላችሁ ይመጣል። ምክንያቱም ሰው በስጋ የሚያርፍበት መንፈሱ ብቻ ለነቃ ሰው አክቲቭ የሚሆንበት እግዚአብሔር አምላክ ለመገናኘት ጨለማውም አታክ ለማድረግ የሚለቀቅበት ጊዜ ስለሆነ ሌሊቶች ከቀን ይልቅ የበረቱ ናቸው ለመንፈሳዊ ሰው። እንዲሁም ደግሞ በጨለማው ዓለም ኦፕሬት ለሚያረግ ለሚሰራ ሰው፣ ለጠንቋዮች፣ ለደጋኖች፣ ለሟርተኞች፣ ለአስማተኞች፣ ሌዋታንን ለሚያንቀሳቀሱ ቀኑን ለሚረግሙ እነኚህ ሰዎች ሌሊቶች በጣም በጣም አስፈላጊ ናቸው። እግዚአብሔርም እነኚህ ሌሊቶች በመንፈስ ዓለም በጣም አስፈላጊ እንደሆኑ ስለሚያውቅ ሌሊቶች ላይ አክቲቭ የሆነ ሰው ሌሊቱን ካሸነፈ ቀኑን በሰላም በክብር መውጣት መግባት እንደሚሆንለት እግዚአብሔር በቃሉ ነግሮናል። ዛሬም የሚናገር ይሄ ነው። ከዚህ ቀን ጀምሮ በሌሊት የተሰሩባችሁ ይለያሉ። እናንተ ግን በሌሊት አክቲቭ መሆን ትጀምራላችሁ። አሜን። የሚያገኛችሁ እግዚአብሔር ብቻ ይሆናል። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ኢየሱስ ክርስቶስ የተባረከ ይሁን። መጽሐፍ ቅዱስ ምሳሌ ምዕራፍ 7 ላይ ሌሊት በጽኑ ጨለማ ሴት ተገናኘችው ይላል። ሌሊት በጽኑ ጨለማ። እቺ ሴት ማን ናት ካላችሁ በራእይ መጽሐፍ ላይ በሌሎችም የትንቢት መጽሐፍ ኤልዛቤል እንደሆነች የሚናገር ወይም የኤልዛቤል መንፈስ ወይም የዝሙቱን ዓለም የተቆጣጠረ የጨለማ ኃይል እንደሆነ በመጽሐፍ ቃል ታያላችሁ። ነገር ግን እቺ ሴት ሌሊት በጽኑ ጨለማ ሴት ተገናኘችው ይላል።
ከዛ በኋላ ሰውየው እንዴት ጉበቱን ፍላጻ እንደሚሰነጥቀው እንዴት ወፍ ወደ ወጥመድ እንደሚሄድ ወይም ደግሞ በሬ ለመታረድ እንደሚነዳ እንደሚሄድ አይምሮ ጎሎት እንደሄደ ታያላችሁ። በዚህ በለሊት በሚሰራ መንፈስ ከተወጋ በኋላ ዛሬ በለሊት የተያዛችሁ በለሊት በዚህ መንፈስ የተወጋችሁ እግዚአብሔር አምላክ እንደዚህ ይላችኋል፣ ነጻ ተወጣላችሁ። አሜን። ይሄ ብቻ አይደለም ለሊት ሁለተኛ ነገስት ላይ ለሊት ሁለቱ አንዳንድ ልጆች ወለዱና ለሊት ላይ አንዷ በላዩ ላይ ተኝታ ገደለችው። በለሊት ከፍተኛ ክህደት ተፈጸመ። ምክንያቱም የገደለችውን ልጅ ለእውነተኛይቱ እናት ሰጣ። የደነኛውን ወይም ጤነኛውን ወስዳ የቀየረችበት ለሊት ነው። ይሄ ለሊት ከነጋ በኋላ ከተገለጠ በኋላ ለዛች ሴት እንዴት ያለ ምሬት እንዳመጣ እስከ ንጉስ ድረስ ለዳኝነት እንደወሰዳት ታያላችሁ። እኔ ግን የምፈልገው ጉዳዩ የተደረገበት ሰዓትና ጊዜ ነው። እርሱም መቼ ነበረ? ለሊት ነበረ። ብዙዎቻችሁ እዚህ ያላችሁ በለሊት ብዙ ነገር ተቀምታችኋል። በለሊት ጤናችሁ ተወስዷል። በለሊት እንጀራችሁ ተዘግቷል። በለሊት ሟርት ላያችሁ ላይ ሰርቷል። በለሊት ብዙ ታስራት ታስራችኋል። በለሊት ከከፍታ አውርደዋችኋል። በለሊት ኮከባችሁን ቆጥረው በሮችን ዘግተዋችኋል። እግዚአብሔር አምላክ ግን በለሊት ፈረቃ የተሰራውን ያንን የጨለማ ስራ ዛሬ በእግዚአብሔር ብርሃን ዛሬ ከላያችሁ ላይ ያነሰዋል። አሜን። እስኪ አንድ ሰው ጮሆ አሜን ይበል። አሜን። ለሊት ውድቅት ነው። በውድቅት ለሊት የሚሰሩ መናፍስቶች አሉ። ለዚህ ነው እግዚአብሔር ቃል መዝሙር 91 ላይ ከለሊት ግርማ ይላል። በለሊት ግርማ የሚሰሩ ሙቭ የሚያረጉ መናፍስቶች አሉ። ሰው በቀን ከሚጠቃው በላይ በለሊት የተጠቃው ይበዛል። ሰው ማንኛውም ሰው በቀን ከተያዘው በላይ ለሊት የሚሰሩ ስራዎች ይበረታሉ። ምንድነው ለሊት ካላችሁ፣ ሰው በስጋ ሲተኛ ነፍሱን ይለቃታል፣ ራሱን ይረሳል። ነፍሱ የተከፋፈቱ በሮች አሏት። በዚህ በሮች ውስጥ እግዚአብሔር ጥበቃ ያላደረገለት ሰው ወይም በመንፈስ ከእግዚአብሔር ጋር ህብረት የሌለው ካልሆነ በስተቀር ያ ሰው አደጋ ውስጥ ነው ያለው። ስለዚህ ብዙ አድቫንቴጆች በለሊት ተወስደዋል። እግዚአብሔር አምላክ ዛሬ እንደዚህ አለኝ፣ በለሊት የተሰሩ ማንኛውም ስራዎች አሁን መፍረስ ይጀምራሉ። አሜን። ጮክ ብላችሁ አሜን ካላችሁ ሆኗል። አሁን አሜን። አንድ ከመናፍስቱ ዓለም በለሊት ጅብ የምትራመድ ወይም የምትበር የአስሩን ሰዓት በአስር ደቂቃ አገር የምትቀያየር ወይም ከተለያየ ቦታ የምትሄድ ለ21 ዓመት የጥንቆላው ዓለም ውስጥ የነበረች ስትመሰክር፣ እዚሁ ተፈታ ስትመሰክር እንደዚህ አለች። ለሊት ላይ ሚድናይት ላይ ወለንጭቲ ሰዓት የምትባላለች በመናፍስቱ ዓለም የምትታወቅ እሷም ልክ ማታ ከአምስት ሰዓት በኋላ ይጀምርና እስከ 8 ሰዓት ያለ ሰዓት አለ። ያ ሰው ራሱ ጧ ብሎ የሚተኛ ያ ሰዓት ለኛ ብዙ የደም ግብር የምንቀበልበት የሰዎችን የትኛውንም አስፈላጊ ነገር የምንዘጋጋበት ሰዓት ነው። በዚህ ሰዓት ለኛ ምቹ ነው አለች። ብዙ የህፃናት መስዋዕት የሚቀርብበት ጨለማው ዓለም ላይ ብዙ ስራዎች የሚደረግበት ሰዓት ነው። በዛ ሰዓት የታሰሩ፣ በዛ ሰዓት የተዘጉ፣ በዛ ሰዓት የትኛውም አድቫንቴጅ የተወሰደባቸው ማንኛውም ሰዎች እንደዛው ሆነው ለብዙ ዓመት በመከራ ውስጥ ይቀራሉ። እኔ ዛሬ እንደዚህ ይላሉ፣ ለሊቶችህ የእግዚአብሔር ለሊት ይሆናሉ ከዚህ በኋላ። አሜን። ያንቺ ለሊቶች ይሆናሉ ከዚህ በኋላ። አሜን። ከእግዚአብሔር ጋር የምትሆኑበት ለሊት ይሆናል። አሜን። በእነኚህ ለሊቶች የተሰሩ የጨለማ ስራዎች አሁን መፍረስ ይጀምራሉ። አሜን። ሰዎች በሌሊት ራሳቸውን በህልም ዓለም ከመናፍስቱ ዓለም ጋር ራሳቸውን ያያሉ። በጣም በትልልቅ የአጋንንት ኮኔክሽኖች ወይም ደግሞ በጣም ብዙ አጋንንት በቀኑ ዓለም ፈልጎ ያጣቸውን ሰዎች በሚበላ በሚጠጣ በመኝታ በሚደረጉ ብዙ ተራክቦዎች ሰይጣን ይገናኛቸዋል። አሁን እየተናገርኩ እንኳን በጣም ብዙ ሰዎች እግዚአብሔር አምላክ ዛሬ ከሌሊት ግርማ በሌሊት ከሚንቀሳቀስ የጨለማ ኃይል ብዙዎቻችሁን ዛሬ ነፃ ያረጋቸዋል። አሜን። ሌሊት የተዘጉ ደጆች ሁሉ ዛሬ ይከፈታሉ።
አሜን ለሊት የተዘጉ ለሊት የተሰሩ ያጋን ስራዎች ሁሉ ዛሬ ይፈርሳሉ አሜን ምክንያቱም እግዚአብሔር አምላክ ለሊቶችን እግዚአብሔርም ራሱ ይጠቀምባቸዋል አንድ ሰው አሜን ይበል አሜን እግዚአብሔር አምላክ ኢቭን ለሊቶችን በለሊት የሚንቀሳቀሱትን ጠላቶችን የሚቀስፍበት ወይም ደግሞ የሚያስጠነቅቅበት ለሊቶች ይሆናሉ አሜን ይሄንን ለሊት ሰይጣን እንደሚጠቀም ስለሚያቅ እግዚአብሔር እንደዚህ የረዳቸው ሰዎች ወይም በእግዚአብሔር ልጅ በክርስቶስ ኢየሱስ ወደ ፍቅሩ ልጅ መንግስት የመጡ ሰዎች በጠቅላላ በለሊት ከእግዚአብሔር ጋር ህብረት ካላቸው እግዚአብሔርም ደግሞ የሚሰራው ብዙ ስራ አለ መቼ ካላችሁኝ በለሊት ፈረቃ አንድ ሰው ጮህስቲ ለሊቶቹ በሉስቲ ለሊቶቹ ለእግዚአብሔር ነጻ ይሆናሉ ከዚህ በኋላ ለእግዚአብሔር ነጻ ይሆናሉ ከዚህ በኋላ አንድ ሰው ለሊቶቹ በሉስቲ ለሊቶቹ ለእግዚአብሔር ክብር በሉ ለእግዚአብሔር ክብር ነጻ ይሆናሉ ነጻ ይሆናሉ አንድ ሰው አሜን ይበል አሜን ለዚህ ነው እግዚአብሔር ቃል ሲናገር በሉቃስ ወንጌል ላይ ኢየሱስም ለሊቱን ሙሉ ሲጸልይ አድሩ ለሊት የሚሰራውን ነገር የሚያቅ ሰው የሚያቅ መንፈሳዊ ሰው ለሊቶችን ለእግዚአብሔር ዓለም ግባት ይጠቀምባቸዋል እግዚአብሔርም በዛ የሚሰራ ስለሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር አምላክ ጠላቶቹን የሚያስጠነቅቀው መቼ ነው ለሊት ነው መጽሐፍ ቅዱስ ሲናገር አቤሜሌክን እግዚአብሔር በለሊት መጥቶ አስጠነቅቀው ዘፍጥረት ምዕራፍ 20 ቁጥር 3 ላይ እንደዚህ ይላል እግዚአብሔርም ለሊት በህልም ወደ አቤሜሌክ መጣ እንዲህም አለው እነሆ አንተ ስለወሰድሃት ሴት ሙት ነህ እርሷ ባለባል ናትና ብሎ አቤሜሌክን በለሊት ተገናኘው እግዚአብሔር አምላክ መቼ ይናገራል ለሊት ይናገራል እስቲ አንድ ሰው ጮህና በለሊት የተሰሩትን በሉ እስቲ በለሊት የተሰሩትን በለሊት በአምላክ ኃይል አፈርሳለሁ በሉ በለሊት በአምላክ ኃይል አፈርሳለሁ እግዚአብሔርም በቤርሳቤ ይስሐቅን በለሊት ተገናኘው እግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 26 23 እና 24 ላይ ከዛም ወደ ቤርሳቤ ወጣ በዚያችም ለሊት እግዚአብሔር ተገለጠለት እንዲህም አለው እኔ አባቴ ያብርሃም አምላክ ነኝ አትፍራ እኔ ካንተ ጋር ነኝና ባርካለሁ ስለ ባሪያዬ ስለ አብርሃም ዘርህን አበዛዋለሁ ብሎ የተናገረው መቼ ነው ለሊት ነው አንድ ሰው ጮህስቲ ለሊት ይበልስቲ ለሊት ይሄ ብቻ አይደለም እግዚአብሔር አምላክ ለላባ ስለ ያዕቆብ ባስጠነቀቀው ጊዜ ያ ሰዓት ለሊት ነበር መንፈሳዊ ዓለም ለሊቶችን ይጠቀምባቸው እግዚአብሔር አምላክ ዘፍጥረት 31 ቁጥር 24 ላይ እግዚአብሔርም ወደ ሶርያዊ ሰው ወደ ላባ በለሊት ህልም ተመጥቶ ያዕቆብን በክፉ ቃል እንዳትናገረው ተጠንቀቅ አለው ይላል መቼ ነው ያ ሰዓት ለሊት ነበር ሲያን ሰው ጮሆ የለሊት ፈረቃ ይበልስቲ የለሊት ፈረቃ መጽሐፍ ቅዱስ በዚህ ለያዕቆብ እንዲሁ በለሊት ሲገለጥለት ታያላችሁ ዘፍጥረት ምዕራፍ 46 ላይ እግዚአብሔርም በለሊት ራእይ ያዕቆብ ያዕቆብ ብሎ እስራኤልን ለእስራኤል ተናገረው እርሱም እነሆኝ አለ አለውም የአባቶች አምላክ እግዚአብሔር እኔ ነኝ ወደ ግብጽ መውረድ አትፍራ በዚያ ትልቅ ህዝብ አደርጋለሁና እኔ ወደ ግብጽ አብሬ እወርዳለሁ ከዚያም ደግሞ እኔ አወጣሃለሁ ዮሴፍም እጁን በአይንህ ላይ ያኖራል ብሎ ሲናገረው ታያላችሁ ያም ሰዓት ለሊት ነበር ይሄ ብቻ አይደለም ከሚዲያማዎች ጋር ጌዲዮን በፈራ ጊዜ እግዚአብሔር ጌዲዮንን ለመገናኘት የመረጠበት ጊዜ መቼ ነው ካላችሁ ለሊት ነው ይሄውም ሚዲያምን ስለሚዲያም ባለው ስጋት እግዚአብሔር ጌዲዮንን ለማሳረፍ ወደሱ በመጣ ጊዜ በመሳፍንት ምዕራፍ 7 ቁጥር 9 ላይ በዚያም ለሊት እግዚአብሔር በጅህ አሳልፈ ሰጠቻቸዋለሁ ተነስተህ ወደ ሰፈር ውረድ አለው ይላል ማንን ጌዲዮንን እስቲ ለሊቶች የእግዚአብሔር መገለጫዎች ናቸው በሉ እስቲ ለሊቶች የእግዚአብሔር መገለጫዎች ናቸው ከዚህ በላይ ጮሃችሁ ለሊቶች ለእግዚአብሔር መገለጫ ናቸው በሉ እስቲ ለሊቶች ለእግዚአብሔር መገለጫ ናቸው አንደኛ ሳሙኤል ምዕራፍ 15 ቁጥር 16 ላይ ለሳሙኤል ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ለሊት የነገረኝን ልንገርሃለው እርሱም ተናገራለው ይላል ሳሙኤልን ብዙ ጊዜ እግዚአብሔር በለሊት ይናገረው ነበር መንፈሳዊ ዓለም በጣም አክቲቭ የሚሆንባቸው ሰዓቶች መቼ ናቸው ካላችሁ ለሊቶች ናቸው እስቲ አንድ ሰው ጮሆ ለሊት ይበል እስቲ አንድ ጊዜ ለሊት ሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል የጌታ መልአክ ግን በለሊት የወህኒውን ደጅ ከፍቶ አወጣቸውና ይላል የትኛውም ኤንጅሎች እግዚአብሔርም ኢቭን የጨለማም ዓለም መቼ ነው መንቀሳቀስ የሚጀምረው ካላችሁ መቼ ነው ለሊት ነው
አንድ ሶስት ጮሆ ለሊት ይባልስ ለሊት ጆቻቹን አንሶ እግዚአብሔር አምላክ ዛሬ በለሊት የተሰራውን ማንኛውንም የጨለማ ሥራ ከላያችሁ ላይ ያራግፋል አሜን ይሄ ብቻ አይደለም እግዚአብሔር አምላክ የሚሰለጥንበት ከፍ የሚልበት የለሊት ዓለም ነው ዛሬ ለሊቶቹን በጆቻቹ አሳልፎ መስጠት ይጀምራል አሜን ያንድ ሰው የመንፈስ ጆሮች የመንፈስ አይኖች በኢየሱስ ክርስቶስም ከዚህ በኋላ ለለሊቶቹ ይከፈቱለታል አሜን ለሊት ከእግዚአብሔር ጋር መተዋወቅ ይሆንላቸዋል አሜን እግዚአብሔር እንደ አብርሃም ያወራቸዋል አሜን እግዚአብሔር እንደ ያዕቆብ ያወራቸዋል አሜን እግዚአብሔር እንደ ይስሐቅ ያወራቸዋል አሜን እግዚአብሔር እንደ ጌዲዮን ያወራቸዋል አሜን እግዚአብሔር እንደ ሳሙኤል ይናገራቸዋል አሜን በኢየሱስም ለሊቶቻችሁ አጋንንት የሚጋልብባቸው ነፍሳችሁ የሚታሰሩበት ሳይሆን ከእግዚአብሔር ጋር የምትገናኙበት እንዲሆን ዛሬ አንድ ሰው ከለሊት ከጽኑ ጨለማ በኢየሱስም ይፈታል አሜን እነኚህን ለሊቶች እግዚአብሔር በምን አይነት ግርማ ነው የሚጠቀምባቸው ካላችሁ የእግዚአብሔር ክብር መገለጫ የእሳት መልኩ ነው እስቲ አንድ ሰው ጮሆ እሳት ይበል አንድ ሰው ጮሆ ከዚህ በላይ እሳት ይበል እስቲ መጽሐፍ ቅዱስ ሲናገር አምላካችን እሳት ያለው ሳይሆን እሳት የሆነ አምላክ እንደሆነ ይናገራል ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔር አምላክ የሚያጠፋ እሳት ነውና ይላል የሱ አምሳ የሱ ምስይ የሱ መገለጫ ማንነቱ እሳት ነው ብዙ ሰዎች የሆነ ምስል ይመጣላቸዋል ስለ አምላካቸው ስለ እግዚአብሔር ሲያስቡ ያ ምስል በየግድግዳው ምናየው ያ ጸጉሩ ረጅም የሆነ ሰውዬ እንደዚህ ብሎ የተቀመጠው ሰውዬ አይኑን ሲጨፍን ኢየሱስ ካለ የሚመጣለት ምስል እንዲህ ነው መጽሐፍ ግን በዚህ ያለ ምስል አይገልጠውም እግዚአብሔር አምላክ እሳት ነው አንድ ሰው ጮሆ እሳት ይባል እግዚአብሔር አምላክ በለሊቶቻችሁ ላይ መሰልጠን ሲፈልግ የሚገለጠው በእሳት ኃይል ነው ምክንያቱም እግዚአብሔር አምላክ ፊት አለው እጅ አለው ጣት አለው ዲፎርምድ የሆነ መልክ የሌለው ሳይሆን የእሳት መልክ ያለው እሳት የሚመስል በእሳት የሚገለጥ ማንነቱ በእሳት የሚታወቅ ነው እግዚአብሔር ይባረክ አንድም ሳሊ ኢየሱስ ክርስቶስን ወይም እግዚአብሔርን ለማስረዳት ለሰው ሲሞክር ይሄንን የእሳት መልክ ስለው አይቻላቅም የሆነ ሰውዬ በየቤቱ የሚለጠፈውን ሰውዬ ከመሳል ውጪ ነገር ግን እግዚአብሔር ቃል ሲናገር እግሮቹ እንደነጠረ የጋለ ናስ ናቸው ፊቱ እንደ ፀሐይ መልክ ነው ጸጉሮቹ እንደ በረዶ ነጭ ናቸው አይኖቹ እንደሚንበለበል ፋና ወይም እሳት ናቸው እያለ የእግዚአብሔር ቃል ይናገራል የኛ አምላክ ጮሆና እሳት ነው በሉስቲ እግዚአብሔር አምላክ ሲገለጥ በምን ይገለጣል በእሳት ይገለጣል አንድ ሰው በለሊቱ ላይ መሰልጠን ካለበት የእግዚአብሔርን ካራክተር ወይም ባህሪ ማወቅ አለበት ሲያንድ ሰው ጮሆ ከዚህ በኋላ በሉሲ ለሊቶቼ በሉሲ እግዚአብሔርን እሳት በሆነው ማንነቱ የሚገልጦ ስለሆነ በኢየሱስ ስም በሉ በለሊት የሚንቀሳቀሱ ሁሉ በዚህ እሳት በሉ ይጣፋሉ አሜን አሜን እግዚአብሔር ይባረክ በነጭ ፈረስ ላይ ይቀመጣል በጭኖቹ ላይ የጌቶች ጌታ ተብሎ የተጻፈበት ፊቱ እንደ ፀሐይ የሚያበራ በአይኖቹ የእሳት ነበልባል ያለ ኢየሱስ ክርስቶስ የሚባል ይሄንን መልክ እንዲሁ ስታስቡት ምንም መገለጥ ሳይመጣ በተናገርኩት ቃል ያምላካችሁን መልክ አስቀምጡ ብል በዚህ እሳት ማስቀመጥ ከቻላችሁ በርግጥ አሁን ኢንካውንተር ማረክ መገናኘት የምትችሉበትን ያንን ክብር በኢየሱስ ክርስቶስም ዛሬ ታያላችሁ የኔ አምላክ በሎ እሳት ነው በሎ የእግዚአብሔር ቃል ዘጸአት ላይ ሲናገር ይሄ በብዙ ለሊት የሚገለጠውን ጨለማ ለመምታት እግዚአብሔር አምላክ ቀን በደመና አምድልና ለሊት ግን በእሳት አምድ ይመራቸው ነበር ይላል እግዚአብሔር አምላክ ለሊቶችን ሊድ እንዲያረከፈለክ እግዚአብሔር አምላክ ለሊቶችን እንዲመራ ከፈለክ የእግዚአብሔር ማንነት በእሳት ባህሪው መተዋወቅ ያስፈልጋል አንድ ሰው ጮህ አሜን ሲየኔ አምላክ እሳት ነው ይባል ለዚህ ነው እግዚአብሔር በቃሉ ሲናገር ሰምቶ በእሳት የሚመልስ እሱ ምን ይሁን ይላል አምላክ ይሁን ይላል ለዚህ ነው ኤልያስ የሚያቀው ኢየሱስ ክርስቶስ የተባረከው እግዚአብሔርን የሚያቀው እግዚአብሔርን የተለማመደው በእሳት ማንነቱ ስለሆነ እጆቹን አንስቶ እሳት ሲል እንዴት እሳት እንደሚመጣ ይናገራል ለዚህም ነው ሲወራረድ ሰምቶ
በእሳት የሚመለስ እርሱ አምላክ ይሁን ይል ነበር። እሳትም ከሰማይ ሲወር ብዙ ጊዜ አይቷል። ለምን ካላችሁ አንድ ሰው እሳት ሲል የሚጠራው ሊትራል የሚታየውን እሳት ብቻ አይደለም የእግዚአብሔርን ማንነት ነው። አንድ ሰው ጮህ እስቲ እሳት ይበልስቲ ከዚህ በኋላ በሉ ጮክ በሉና ለሊቶቼ ሁሉ ያንን የእሳት መልክ ማየት ይጀምራሉ። እግዚአብሔር ያምላካችን ስም የተባረከ ይሁን። እግዚአብሔር አምላክ ለሊቶችህን ሁሉ በሌሊት የሚሰራውን ጨለማ የሚመታበት እግዚአብሔር አምላክ በሌሊት የሚገለጥበት ሞገሱና ክብሩ የእሳት ባህሪው ነው። አንድ ሰው ጮሆ ይሄ እሳት ከያስከው ስማኝ፣ ይሄ እሳት ልምምድ ካለ ለሊቶቹ ሁሉ ሴኩርድ ይሆናሉ፣ የተጠበቁ ይሆናሉ። ምክንያቱም በዛ ሌሊት የሚንቀሳቀሱትን ቅድም የነገርኳችሁን አይነት የመናፍስትና የጨለማ ኃይላት መምታት ከፈለጋችሁ እግዚአብሔርን እሳት በሆነው ማንነት መታወቅ አለባችሁ። እሳት ከሆነ በርግጥ የእያንዳንዳችሁ ቤት በፍጹም አይነካም። አንድ ሰው ጮሆ አይነካም ይባል። ብዙ ሰዎች መርዶችን የሚሰሙት ሰዎች ነፍሳቸው የምትነጠቅበት በሆስፒታል ያሉ ሰዎች የሚሞቱበት በሌሊቱ ክፍል ነው። እኔ ስማቸውን አሁን ማልጠራቸው ብዙ ትልልቅ ሆስፒታሎች አሉ በመድራችን። እነኚህ ሆስፒታሎች ብዙ ሬሳ የሚሰበስቡት ሌሊት ነው። ለምን ካላችሁ ሌሊቱ ላይ የሰለጠነ በሌሊት የሚሰሩ የጨለማ ኃይላት አሉ። እግዚአብሔር ከሌሊቱ እንዲጠብቃችሁ ከፈለጋችሁ ለሊቱ ላይ በእሳት የሰለጠነውን የእሳት መልክ ያለውን የእግዚአብሔርን ማንነት መያዝ አለባችሁ። ይሄንን ከያዛችሁ በዚህ ክብር ልክ ስለምትገለጡ በሌሊት ላይ የሚሰራው ጨለማ እግዚአብሔር አምላክ ኮንሱም ያደርገዋል፣ ያጠፋዋል። አንድ ሰው ጮሆ እሳት ይበልስቲ። ጮቻችሁን አንሱስቲ። የሆነ የእግዚአብሔር መንፈስ የሚያሳየኝ ከባባድ እስራት ያለባቸው ሰዎች አሉ። እነኚህ ስራቶች እነሱ ነፍሳቸውን በለቀቁበት በሌሊት ሰዓት ላይ የተደረጉ የአጋንንት ኦፕሬሽኖች ናቸው። አሁን ስለ እሳት ስናገር ፌለሪቲ አያለው፣ በጨለማው መንግስት ውስጥ ውድቀቶችን አያለው። አውጃለሁ ዛሬ የእያንዳንዳችሁን ቤት አንኳክቶ የገባ የጨለማ መንፈስ በዚህ እሳት ኃይል ዛሬ ይቃጠላል። አንድ ሰው ጮሆ ይቃጠላል ይባል። ዘጸአት ምዕራፍ 9 ቁጥር 23 ላይ ሙሴም በትሩን ወደ ሰማይ ዘረጋ፣ እግዚአብሔርም ነጎድጓድ በረዶ ላከ፣ እሳትም ወደ ምድር ወረደ፣ እግዚአብሔርም በግብጽ አገር ላይ በረዶ አዘነበ እያለ ይናገራል። እግዚአብሔር አምላክ በእሳት የእሳት ዝናብ ሲያወርድ ይህንኑ መንፈስ ዛሬ በኢየሱስ ክርስቶስ ስም እጁን አንስቶ አሜን የሚል ሰው ካለ በጉባኤ ውስጥ አሁን ማየት ይጀምራል። ምክንያቱም የአምላኬ መንፈስ በሌሊቶች ላይ የሰለጠኑትን የጨለማ ኃይላት ከእያንዳንዳችሁ ላይ ማራግፍበት ሰዓት ነው ብሏል። ዛሬ ኢየሱስ ክርስቶስ የተባረከ ይሁን። ይህን ቃል ልንገራችሁ፣ እግዚአብሔር ቃል ያቺ ልጇን የገደለችውን ሴት የሞት መንፈስ የተገለጠበትን እኔ ይሄ በሌሊት የሚሰራውን የሞት መንፈስ የእግዚአብሔር መንፈስ አሳይቶኛል። አፍንጫው ላይ በመካከሉ የአፍንጫው ይሄ ስጋ ላይ ትልቅ ቀለበት አየው። ጆሮ አቦሸማኔ ነው የሚባለው፣ የሱን አይነት የእንስሳ ጆሮ አለው። አፍንጫው ላይ ትልቅ ቀለበት አለ። በእጆቹ ሁል ጊዜ የማይጠፋ የተጠቀለለ የብረት ገመድ አየው በእጆቹ ይዞ እና መልኩ በእንስሳና በሰው መካከል የሆነ መልክ አየው። ይህ ምንድን ነው? በሌሊት የሚሰራ የዲስትራክሽን የጥፋት መንፈስ ነዋል። እና ብዙ ሰዎች ነፍሳቸውን ይነጥቃል። እና በመንፈስ ሳይ ይህ መንፈስ በሰዎች ውስጥ ያለውን ያንን ነፍስ የሚያወጣበትን ኃይል በእጆቹ የያዘበትን ገመድ አሳይ። ገመዱን ሲወረውረው ወደ ሰው ነፍስ ልክ አፍንጫው ላይ እንዳለ ቀለበት የሚይዝ ነገር አያለው። ለምን ሰው ላይ እንዳለ አላቅም። ነገር ግን በሰዎች ውስጥ የወረወረውን ያንን ገመድ ሲስበው ከሰዎች ውስጥ እሱን የሚመስል ሰው ያወጣል። ምንድን ነው ሲል የሰዎችን ነፍስ የሚነጥቅ ያ የጥፋት መንፈስ ይሄ ነው አለኝ። እኔ ዛሬ ነግራችኋለሁ፣ ሌሊቶች ላይ አኒያ ቮክ ላብራጋባዲያማ ሶፖፖዲያማ
የብዙዎቻችሁን አባቶች እናቶች ወንድሞች እህቶች በሽተኞችን በሆስፒታል ያሉ አሁን የእግዚአብሔርን ምሕረት የሚጠባበቁ ሰዎችን ሁሉ ለመንጠቅ የተዘጋጀ ያ የጥፋት መንፈስ ዛሬ እግዚአብሔር አምላክ በእሳት መልክ ስለሚገለጥ ለሊቶቻችሁ ላይ የሰለጠነውን በሌሊቱ ክፍል የሚሰራው ያ ድምጹን የለመድነው እግዚአብሔር ኃይል በኢየሱስ ክርስቶስም ዛሬ ይሰብራቸዋ ብዙ ጊዜ አንድ በጣም በጽኑ ህመም የተያዘ ሰው ለሊቱ የሚነጋ አይመስለው ለሊቶች የሚያስፈሩ ይሆኑበታል ለምን ካላችሁ በሌሊቶች የሚመጣ ግርማ አለ ከሌሊት ግርማ ስላችሁ ያ የሌሊት ግርማ መጽሐፍ ቅዱስ ላይ የሚነገረው የሌሊት ግርማ በርግጥ ከእግዚአብሔር ጋር የተገናኘ ግርማ ሳይሆን ያ የሞት ጥላ ነው ጽልመት ነው ግርማው ይመጣል የሌሊት ግርማ ያ ግርማ ለምን መጣ ካላችሁ የሰዎችን ነፍስ ለመንጠቅ ነው ዛሬ እኔ ለምን እንደምናገር አላቀም አንድ ሰው እኮ መብቱ ይመስለዋል ከዚህ አዲስ አበባ ዝም ብሎ በመኪና መሄድ መብቱ አይደለም ወንድሜ ልንገር that's a protection የእግዚአብሔር ጥበቃ ነው ይሄ distraction spirit ብዙ ጊዜ መኪኖችን ከመስመር አስወጥቷል መኪኖችን አስጨፍልቋል የብዙ ሰዎችን ነፍስ ወስዷል በናዝሬቱ ጌታ በኢየሱስም አይ ፕሮፌሳይ ትንቢት እናገራለሁ እናንተ በወጣችሁበት ቦታ ሁሉ ይሄ የጥፋት መንፈስ በሌሊት የሚንቀሳቀስ ክፉ ጨለማ አያገኛችሁ ዘራችሁን አያገኘም ቤታችሁን አያገኘም የእናንተን ቤተሰቦች አያገኘም እግዚአብሔር አምላክ በክብር በኃይል በእሳት ዛሬ በላያችሁ ላይ ይገለጣል አንድ ሰው ጮሆ እሳት ይበልባካችሁ ጠዋት ስትነሱ መርዶ ሰምታችሁ ከሆነ ለሊት የተሰራ ስራ አለ ጠዋት ስትነሱ የሆነ ቤት ፈርሶ ካገኛችሁ ለሊት የተሰራ ስራ አለ ጠዋት ስትነሱ ገና በማለዳ የናንተን ውድቀት የሚያሰማ መርዶ ከሰማችሁ ወርደሃል ሚል ተዘክቶብሃል ሚል ዜና ከሰማችሁ ለሊት የተሰራ ስራ አለ በሌሊት የተሰሩትን ሁሉ በእግዚአብሔር ሰዓት ዛሬ ያቃጥላችኋል ጌታ አንድ ሰው ጮሆ አሜን ይበል እግዚአብሔር ትዳራችሁን ሲፈታ ያለው እግዚአብሔር ነፍሳችሁ ላይ የተቀመጠውን ጨለማ ሲያነሳ ያለው እግዚአብሔር የተዘጉ ደጆችን ሲከፍታ ያለው እግዚአብሔር ምርኮ በምርኮ ሲያደርጋቸው ያለው ከዚህ በኋላ የእግዚአብሔርን ድምጽ ብቻ በሌሊት ተሰማላችሁ ጨለማ የሰራውን ስራ በሌሊት አትገናኙት ማለዳችሁ ያማረ የደስታ ይሆናል በኢየሱስም ትንቢት እናገራለሁ ጮክ በሉና አሜን በሉ እልልታ ያለው ሰው ለጌታ እልልታ ያምጣ ሳሙኤልም ለሊት በሆነ ጊዜ በእግዚአብሔር ታቦት በማደሪያው ስር ተኝቶ ነበር ይላል ያም ሰዓት ለሊት ነበር እሱ ብቻ አይደለም ኤሊም ተኝቶ ነበር ይላል ነገር ግን በዛ ለሊት ውስጥ የእግዚአብሔር ድምጽ ወደ ሳሙኤል መጣ ኦ ማራቫዲያ ካስቶ ጆቻችሁን አንሱ ዛሬ ዋው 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 እንዲህ ያለ የእግዚአብሔርን መንፈስ የምትገናኙበት እግዚአብሔር በሌሊት የሚያገኛችሁ ሰዎች ሆናላችሁ ከዚህ በኋላ በሌሊትም ሳሙኤል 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 የሚል ድምጽ ሰማ ይላል ያን ጊዜ በዛ ለሊት ተነስቶ ኤሊን ለማገልገል ኤሊ እንደጠራው ስለመሰለው ወደ ኤሊ መጥቶ እነሆኛ ለይሏል ኤሊም አልጠራውም ሂድተኛ አለው ይላል በዛም እንደገዛ ኦ ምንድነው እግዚአብሔር በዚህ ለሊት የሚፈልገው ካናይ ፕሮፌሳይ አታከ ለአንድ ሰው ልናገር ዛሬ ለሊት ለሊት ከእግዚአብሔር ሰዓት ውጪ ከእግዚአብሔር ፕላንና ቅድ ውጪ ሆናችሁ እስኪመስላችሁ ድረስ ስትቃዡ ምታድሩ ለሊት ገደል ለገደል ስትሄዱ ምታድሩ ወደ ገደል ስትወርዱ ምታድሩ የሚያሳድዳችሁ ነገር የበዛባችሁ ለሊት እንቅልፍ ያጣችሁ የምስራች እናገራለሁ በሳሙኤል ጆሮ የመጣ ድምጽ በኢየሱስም ለሊቶቻችሁን ይሞላዋል ታንክ ዩ ታንክ ዩ ታንክ ዩ ታንክ ዩ ታንክ ዩ እግዚአብሔር አምላክ የሆነ ሽግግር ያደረገ ነው አሁን የሆነ ለውጥ ያደረገ ነው አሁን የሆነ ስራ እየሰራ ነው አሁን ለሊቶቻችሁ ላይ የተደረገ ትብታብ አሁን ከላያችሁ ላይ መነሳት ይጀምራል እግዚአብሔር አምላክን መስማት ወደምትችሉበት የሰማይ ዓለም የምትሳቡበትን የእሳት ጉልበት በኢየሱስም ትገናኙታላችሁ አንድ ሰው ጮሆ ለሊቶቼ ከዚህ ቀን ጀምሮ የተባረኩ ይሆናሉ ይበልባካቸው
ዛሬ እግዚአብሔር ስሙኝ የሚናገራችሁ ሰዎች ስሙ በደንብ ያው እግዚአብሔር መስክሬ ነው በለሊት ፈረቃ የትኛውንም ጥቃት ማቀነባበር ጨለማ ዛሬ ድምጼን በመትሰሙ ስሙኝ ከዛሬ ጀምሮ አይሆንም ጨለማ ድምጹን ጨለማ ኃይሉን አቀናብሮ በእናንተ ላይ ኦፕሬት ማድረግ አይችልም ምክንያቱም እግዚአብሔር ትራንስፎርም የሚያደርግ የሚለውጥ የሽግግር ታይም ላይ ነው አሁን ያለው እግዚአብሔር በለሊት የለበሳችሁትን ያንን ጨለማ ካባ የሚያወልቅበት ሰዓት ነው ከዚህ በኋላ እግዚአብሔርን ማግኘት የምትችሉበት መልማመድ የምትችሉበትን ክብር የምትቀበሉበት ሰዓት ነው ለሊታችሁ በእግዚአብሔር ክብር የሰለጠነ ይሆናል አሜን ለሊቱ ትክክል የሆነለት ሰው አሁን እንደምናገረው ከእግዚአብሔር ዓለም ጋር የሚገናኝ ሰው ቀኑ ላይ ማንኛውም የቀን ላይ የሚንቀሳቀሱ ኃይላት ሰው ይሆን አታክ ማረጋ ይችላል አንድ ሰው አሜን አላለም ቀኑን የምትኖረው ለሊት በሆንከው ኔታ መሰረት ላይ ለሊቶች ብዙ ያጋንንትን ድምጽ ያስተናገዱ ያጋንንትን ሟርት ያስተናገዱ ጨለማ ባንተ ላይ የሰራቸው ነገር ያበዛብህ ሰው ከሆንክ በማለዳ ገና አግሮች ሲወጡ በለቅሶ ተጀምራል እስከሚመሽ ድረስ ይያለቀስክቱላል በግራ የሰማኸውን bad news በቀኝ እየደገምከው በዚህ ያገኘውን ጨለማ በዛኛው እየደገምከው እዚኛው ጋር ተበላሸ ያንኳኳው ደጅ ሳይከፈት ዚም የምስራች ሳሰማ ዘመርዶ ሳሰማ ዛሃንን ሳሰማ ቀኑን ሙሉ እየቃዠ ትኖራል እግዚአብሔር አምላክ ይሄንን መንፈስ ነው ዛሬ ዛሬ ሁድ ነው ስሙኝ የሰንበት ቀን ነው እግዚአብሔር በዚህ ቀን ተናግሯችሁ ከሆነ ከዚህ ከእሁድ ለሊት ጀምሮ በሰኞ ማለዳ እንደናንተ የሚስቅ ሰው አይኖርም እንደናንተ ደስ የሚለው ሰው አይኖርም ብዙ ሰዎች የምስራች የምትሰሙበት ሰኞ ይሆናል ብዙ ሰዎች ረፍት የምታረጉበት ሰኞ ይሆናል ብዙዎቻችሁ በክብር የምትገለጡበት ሰኞ ይሆናል ታምራት እጃችሁ ላይ የሚገባበት ሰኞ ይሆናል አዳዲስ የሥራ ውሎችን የምትፈሩበት ሰኞ ይሆናል አዳዲስ ፖዚሽኖችን የምትገናኙበት ሰኞ ይሆናል የእግዚአብሔር ለሊት ዛሬ ጀመራች እግዚአብሔር አምላክ ከፍሮ የሚሰራበት የለሊቱ ፈረቃሽ ለእግዚአብሔር ተደረገ ዛሬ የለሊቱ ፈረቃ ለእግዚአብሔር ሆነ ዛሬ የለሊቱ ፈረቃ በእግዚአብሔር ፊት መታሸንፈበት ሆነ ከእግዚአብሔር ጋር መትገናኝበት ሆነ እንደ ሳሙኤል ገና መብራቱ ሳይጠፋ ሳሙኤልን በታቦቱ ስር ተኝቶ ነበር እግዚአብሔር አምላክ ሳሙኤል ብሎ ጠራው ይላል የእግዚአብሔርን ድምጽ አማዱ ፍራ ካባዲያም የምትሰሙበት ለሊት ደስ ያለው ሰው የተባረከ ሰው ለሊቶቹን ለእግዚአብሔር የሰጠ ሰው the most strategic time ማለት ለሊቶች ናቸው ለሊቶችህ ደግሞ በእግዚአብሔር ክብርና ኃይል ከእግዚአብሔር ጋር መገናኘት ከጀመርክ በቀኑ ላይ አንተን የሚያህል አንቺን የሚያህል ከባድ ሰው አይኖርም ከዚህ በፊት ነግሬያችኋለሁ አንድ በጣም አደገኛ ጠንቋይ ነኝ የሚል ሰው ነበር ይሄ ጠንቋይ ስራዎቹን ማጋለጥ ሲጀምር ነፃ ከወጣ በኋላ ማጋለጥ ሲጀምር ለሊቶቼ እንደዚህ ነው የሚያልፉታል እንዴት ነው የሚያልፉት ለሊቶች ሲባል ለሊት ላይ ማንኛውም ሰው እንዲሞትለት የሚፈልገውን ሰው ቀን ከሰጠኝ በኋላ ቀን ምንም አልሰራም ማለት ለሊት ግን የኔ የሥራ ቀን ነው አለ የሥራ ሰዓት ነው አለ ሰውየው ጠንቋዩ ሰው እንዴት ነው የሚያደርገው የሰውየውን ስም በታረደ የውሻ ደም በጨለማ መስታወት ላይ እቀባውና መስታወቱ ላይ በለሊት ስሙን ጽፍና በውሻ ደም መስታወቱ ላይ ረጭቶ ስም ይጽፋል የሚሞተውን ሰውዬ ስም ልክ መጻፍ ሲጀምር ሚድናይት ለሊት ላይ ነው
መንፈሱ ቀጥ ብሎ ይመጣል ወደኔ ያለ የተጻፈውን ስም በዛ ድቅድቅ ጨለማ እኔም የጨለማ ኃይል ስላለኝ እንጂ ስሙን እንኳን ለማስተካከል አልችልም መብራት አይፈልግም በድቅድቅ ጨለማ ውስጥ ነው እንድጽፍም ያረጋኝ በዛ ድቅድቅ ጨለማ ውስጥ ጽፋለሁ ስሙን ያን ሰውዬ ስም ጽፌ በንጋታው ኦር ልክ ስሙ ከተጻፈበት ሰዓት ጀምሮ ባለበት ቦታ ምንም ሳይሆን ዝግት ብሎ ይሞታል አለ እንዴት ሲባል መንፈሱ ስሙ መጻፉን ቼክ አርጎ አረጋግቶ እኔም ደግሞ ማሟርተው ነገርን ሰምቶ ከመጣ በኋላ ከዛ በኋላ የሚያስጠለው ምንም ኃይል የለም አሜሪካ ቢሆን ከዚህ ሀገር የትም ማይልስ ርቀት ላይ ቢሆን በውሻ ደም የተጻፈው በዛ ለሊት የተጻፈው ስም ሰውየው ይሞታል ይህንን ታዲያ ቀን ለምንድን ነው ማትሰራው ተብሎ ሲጠየቅ ቀን ከሰራው አይሆንም ምክንያቱም ሰውየው በስጋ አክቲቭ ሆኖ የተንቀሳቀሰ አይሰራልኝም ሲተኛ ነፍሱን ሲለቃት ባዶውን ቫኪዩም ውስጥ ሲሆን ነው ማገኘው ለዚህ ነው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርን ማንተ መታመኛ የነህ እለዋለሁ እርሱ ከአዳኝ ወጥመድ ከሚያስደነግጥም ፍላጻ ከሌሊት ግርማ በቀን ከሚበር ፍላጻ ያድንሃል አሜን ያድንሻል አሜን ኦ አንድ ሰው ጮሆ ያድነኛል ይበል ባካችሁ እንደ እግዚአብሔር ያለ ማንም የለም አሜን ሁኖስ የሚገርመው ነገር የጨለማ ዓለም ሰራተኞች ደጋሚዎች ጠንቋዮች አማክረው ስራ ይሰሩ የሚያዛቸው ሰው ብቻ ነው የሚፈልጉት ወይም እነሱ አንተን ለማድረግ የሚፈልጉትን ብቻ ነው የሚይዙት ከዛ ሰዓት ጀምሮ ማንንም ሳማክር ላንተም ሳይነገር ላንቺም ሳይነገር ያደርጋዋል ያንን ለሊት ግን የሚያስመልጠው ዛሬ ወድናንተ የሚመጣው በሌሊቱ ላይ እነ ያዕቆብን እነ ይስሐቅን እነ ጌዴዎንን እነ ሳሙኤልን የሚያናግረው ልዑሉ እግዚአብሔር ብቻ ነው አንድ ሰው ጮሆ የኔ ለሊቶች በሉስቴ አምላኬ እግዚአብሔር ብቻ የሚገለጥባቸው ለሊቶች ናቸው ከዚህ በኋላ በሌሊት በኔ ላይ ምንም አይሰራም እስኪ አንድ ሰው አይሰራም ይባል እዚህ ውስጥ አሁን ኢንተርቪው ማድረግ ብጀምር ማለዳ ሲጀምር ገና ራሴን አዞረኝ ገና ማለዳ ላይ ከንቅልፍ ስነሳ አዞሮኝ ወደኩ ገና ማለዳ ላይ ገና ጠዋት ተነስቼ ልብሴ ለብሼ ስወጣ የክስ ደብዳቤ መጣብኝ ማለዳ ገና ላይ ከስራ ተባረሃል ተባልኩኝ ማለዳ ገና ስነሳ አንድ ማይገባ ሁሉ ጊዜ ሚገርመኝ ሚደንቀኝ አንድ ሰው አገኘው በጠዋት በማለዳ ለከፈኝ በንግግሩ አበሳጨኝ ቀኑ ሙሉ እንዲሆን ገና በማለዳ ገና በማለዳ ገና ብዙ ነገር ገጥሟቸዋል ለሊት የተሰራሰ ነው ከዛሬ ጀምሮ ግን አንድ ሰው እጆቹን ያንሳ ከዛሬ ጀምሮ በሉ ለሊቶች ነፃ ይሆናሉ ነፃ ይሆናሉ ሰይጣን በሉ አይጠቀምባቸው እሳት በሉ ይገለጣል እሳት ሲገለጥ ለሊቶች መብራት ይጀምራሉ የእግዚአብሔር የእሳት ባህሪው በሌሊት ይሰራል ይሄ የእሳት ማንነቱ ጨለማ የማያስቆመው ማንነት ነው በሌሊት ስማችሁ ላይ የተቋጠረ በሌሊት ስማችሁ ላይ የተደገመ በሌሊት ዘራችሁን ባዶ እንዲሆን እርግማንን ያስቀመጠ በሌሊት እንጀራችሁን የበላ በሌሊት ጥፋት ያዘዘባችሁ እልቂት የደረሰባችሁ ዜሮ ላይ ያላችሁ እግዚአብሔር አምላክ በእሳት ዛሬ የያዛችሁን ያራግፈዋል ከላያችሁ ላይ አንድ ሰው ጮሆ እሳት ይበል እስቲ ማን ነው ዛሬ ነፃ መሆን የሚፈልግ ከጊዜ የተነሳ ምናልባት ኢንተርቪው ማድረግ ስለማይቻል ነው እንጂ ስንቶቻችሁ በሌሊት ወንድ መስሎ ሴቶቹን አብሯችሁ ይተኛል ስንቶቻችሁ ሴት መስሎ ወንዶቹን አብሮ ይተኛል ስንቶቻችሁ በሌሊት ከማታቁት ሰው ከሞተ ሰው ጋር ስትበሉ አይታችኋል አላቅም
ስንቶቻችሁ በሌሊት የቆሸሸ ውሃ ስትጠጡ አይታችኋል? ስንቶቻችሁ በሌሊት አይጥ አይታችኋል? ስንቶቻችሁ በሌሊት የማታቆትን ማዕድ በትሪ ቀርቦ ስትበሉ አይታችኋል? ስንቶቻችሁ በህልም ለማምለጥ ፈልጋችሁ እግራችሁ ታስሮ መሮጥ እየፈለጋችሁ ከኋላ የመጣ ሲያየር ሲያይዛችሁ እግሮቻችሁ ሲተሳሰር አይታችኋል? ስንቶቻችሁ በሌሊት ሽንት ቤት ሄዳችሁ ስትጸዳዱ ወይም ሽንት ቤት ውስጥ ራሳችሁን አይታችኋል? እነኚህ ሁሉ በጨለማው ዓለም የሚደረጉ የሌሊት አጋንንታዊ ስራዎች ናቸው። ዛሬ ይፈርሳሉ። ሰይጣን ሰው ሁሉ እንዳይቀበልሽ እንዳይቀበል ሲፈልግ በሌሊት አንተን መጸዳጃ ቤት ውስጥ ያሳያቸዋል። አንድ ሰው እዚህ ውስጥ ራሱን መጸዳጃ ቤት ሄዶ ራሱ ሲጸዳዳ ወይም ሰው የተጸዳዳበት ቦታ ራሱን ያየ ሰው ካለ አሁን ሊነግረኝ ይችላል። ምክንያቱም ያ ሰው ወደሚሄድበት ቦታ ሁሉ ሰው አይቀበለው። ሞገስን ከላይ ላይ ማንሳት ሲፈልጉ፣ ሰው እንዳይቀበል ማድረግ ሲፈልጉ፣ ስራ እንዳይሳካል ማድረግ ሲፈልጉ፣ ሰው እንዳትግባባ ማድረግ ሲፈልጉ በሌሊት የሚያሳዩ ራስህን ሽንት ቤት ውስጥ ነው። ይህን ነገር ያያችሁ ዛሬ ትፈታላችሁ። አንዳንድ ጊዜ ብዙ ሰዎች በተለያየ መንገድ ይተረጉማሉ። በሌሊት ግን ራሳቸውን ውሃ ውስጥ የሚያዩ ሰዎች አሉ። እየዋኙ ይሁን እያቋረጡ በሆነው መንገድ ወደ ታች ቁልቁለት ላይ ወርደው ወይም ለጥ ያለ ሜዳ ላይ ራሳቸውን ውሃ ውስጥ የሚያዩ ሰዎች እዚህ አሉ። ይሄ በውሃ ውስጥ የሚሰራው የሌዋታን መንፈስ መጽሐፍ ቅዱስ ኢሳይያስ ላይ የሚናገረው በባህር ውስጥ የሚሆነው የሚኖረው እግዚአብሔርም በባህር ውስጥ ያለውን ዘንዶ ገድለዋለሁ፣ ሌዋታን ፈጣኑን እባብ፣ ይሄ ስዊፍት ስኔክ የሚባለውን መንፈስ የተገናኙ ሰዎች ናቸው። እነኚህ ሰዎች በፍጹም ገንዘብ የሚባል ነገር አይባረክላቸውም። እነኚህ ሰዎች የፈለገ ስራ ቢሰሩ አይሳካላቸውም። ምክንያቱም በባህር ውስጥ ካለው ከዚህ ከመንፈሱ ዓለም ጋር ተገናኝተዋል። ሲዋኙ ሲያሳያቸው እነሱ ምናልባት በተለያየ ነገር ተርጉመውት ሊሆን ይችላል፣ ወይም ተርጉማችሁት ሊሆን ይችላል። ግን አጋንንቱ ዓለም ላይ ኢኒሼት እየተደረጋችሁ ነው። የጨለማው ዓለም ላይ እየተነሳሳችሁ ነው። ከአጋንንቱ ዓለም ጋር ሊያጋቧችሁ ከዚህ መንፈስ ዛሬ በኢየሱስ ስም ነጻ ትወጣላችሁ። ይህ መንፈስ ቶሎ ከላያችሁ ላይ የማይባረር ከሆነ በሌሊት የተሰራ ነውና ከዛ ውስጥ እየወጣች የምትተኛ ሴት ያዘጋጅላቸዋል። ለወንዶቹ ለሴቶቹ ደግሞ ወንድ ያዘጋጅላቸዋል። ማንኛውም የማያውቀውን ሰው በሌሊት ሲተኛ ያያል። ያ ሰው ትዳር አይይዝም። ቢይዝም ትዳሩ አይባረክም፣ ይፈታዋል። ያቺ ሴት ትዳር አይሆንላትም። ትዳር ቢኖራት በጭቅጭቅና በንትርክ የተሞላ ትዳር ይሆናል። ትዳሩ አይዘልቅም። ይህ ብቻ አይደለም፣ ገንዘብ የተባለ ነገር ቢሰሩ አይሳካላቸውም። ገንዘብ እጃቸው ላይ አይገባም። የገንዘብን ቁጥር እንጂ አካላዊ የሆነ ገንዘብ መገናኘት በሕይወታቸው ላይ አይኖርም። ባንክራፕሲ፣ ዝቅታ፣ መዋረድ፣ ባዶነት በሕይወታቸው ይመጣል። ያ መንፈስ ነው በውሃ ውስጥ የሚሰራውን በሌሊት ያያችሁትን መንፈስ ዛሬ ትገላገሉታላቸው። አንድ ሰው ጮሆ ነፃ ሆናለሁ ይበል። ጩሁና ነፃ ነኝ ይበሉ። አንዳንድ ሰዎች በሆዳቸው ውስጥ አይታችሁ እንደሆነ አንዳንዶቹ ነፍስ ያለው እባብ ይወጣላቸዋል። እዚህ ሲጸላ አይታችሁ እንደሆነ አንዳንዶቹ እንቁራሪት ከውስጣቸው ይወጣል። አንዳንዶቹ ሚስማር ይወጣላቸዋል። አንዳንዶቹ እንጨት ይወጣል ከውስጣቸው። ብዙ ነገር ነው ከውስጣቸው የሚወጣው። እንዴት ገባ ካላችሁኝ፣ አንዳንዶች አላችሁ ከማታውቁት ሰው ጋር ቁጭ ብላችሁ በሌሊት ምግቡ የማይተነተን ወይም ይሄ ነው የማይባል ወይም የምታውቁትን ምግብ ሁል ጊዜ ስትበሉ የሚያሳያችሁ በጥንቆላው ዓለም ውስጥ ሰይጣን በአካል ስለማያገኛችሁ ሆዳችሁ ውስጥ ፖይዝን ወይም መርዝ ለመጨመር ሲፈልግ በህልም ያበላችኋል። ስትበላ ታያለ። ከትንሽ ጊዜ በኋላ ምግብ እየበላ ሆድን መንፋት ይጀምራል። ስተኛ የሆነ የሚገላበጥ ነገር አለ ትላለ። አጋንንቱ ዓለም ላይ የሚሰራው አሰራር ነው። ዛሬ በኢየሱስ ስም ነጻ ትወጣላችሁ። በሌሊቱ ላይ እንዲህ አይነት ነገር ያያችሁ የምስራች ዛሬ እናገራለሁ። ዛሬ በእግዚአብሔር እሳት ነጻ ትወጣላችሁ። አንድ ሰው ጮሆ አሜን ይባል። አንዳንዶቹ የሞቱ አባታቸውን፣ የሞቱ እናቶቻቸውን፣ እህቶቻቸውን፣ ዘመዶቻቸውን ቁጭ ብለው እያዋሩ እጅ ለእጅ ተያይዘው ሲሄዱ ወይም ማዕድ ላይ አብረው ተቀምጠው ያሳያቸዋል። ይሄ መንፈስ ምንድን ነው የሚሰራው ካላችሁ ሞትን ኢንቫይት እያደረጋችሁ ነው።
ቀጣይ እናንተ እንደምትሆኑ እየነገራችሁ ነው ከሞተ ሰዎች ጋር you have nothing to do with the dead people በህይወታችሁ ላይ ከሞተ ሰው ጋር ያያችሁ ሰዎች ዛሬ you need to deliver ነፃ መውጣት አለባችሁ በኢየሱስ ስም እግዚአብሔር ነፃ ያወጣችኋል አንድ ሰው ጮሆ አሜን አላለም የሌሊት ህልሞች ብዙ የጨለማ መሳሪያዎች ናቸው እግዚአብሔር አምላክ ዛሬ ከሁሉ ነፃ ያረጋችኋል ስንቶቻችሁ በሌሊት ከተገናኛችሁ ከዛሬ 10 አመት ከዛሬ 5 አመት ከዛሬ ምናምን አመት እስከዛሬ ድረስ እንዲህ አይነት ልምምድ አለኝ የምትሉ ሰዎች አላችሁ እግዚአብሔር አምላክ ዛሬ ፈጽሞ ነፃ ያረጋችኋል አንዳንዶቹን በከተማ ስፍራ የቆሸሹ ቆሻሻ ነገሮችን ሲለቅሙ ቆሻሻ ያለበት ቦታ ሄደው ሲለቃቅሙ የተቆራረጡ ወረቀቶች ሲያነሱ ወረቀቶቹን አንስተው ሲያነቡ ያሳያቸዋል እንዴ የሚያዩ ሰዎች the spirit of madness ወይም የእብደት መንፈስ ኢንቫይት ያረጋቸው እየጋበዛቸው ከጥቂት ጊዜ በኋላ ካልተሰበረላቸው በተደጋጋሚ እንደዚህ ያሳያቸዋል ፋይናሊ ሰዎቹ ሜንታል ይሆናሉ ዛሬ ይሄ መንፈስ የተወደዳችሁ የእግዚአብሔር ቤተሰቦች በደንብ ስሙኝ ዛሬ እግዚአብሔር እያወራችሁ ያለው ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው እግዚአብሔር በክርስቶስ የሆነውን አዲስ ህይወት እንድትኖሩ እግዚአብሔር ስለሚፈልግ ይሄንን የሚጋፋውን ዛሬ ገፍትሮ ያስወጣዋል ከዚህ በኋላ ሰላም ነፃ መሆን የሚፈልግ ሰው አንድ ሰው አሜን ይበል ከዚህ በኋላ የነካችሁት ነገር ሁሉ ያፈራል እጆቻችሁ ላይ ምንም ነገር አይሞትም እግዚአብሔር አምላክ በሰማይ ጠል በምድር ስብ ይባርካቸዋል አዳዲስ ነገሮች በዚህ አመታ ያላችሁ አንድ ሰው ጮሆ አያለሁ ይበልስ ሁላችሁም አንድ ጊዜ ተነስተታችሁ በእግሮቻችሁ ትቆማላችሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ